ዛሬ የማካፍላችሁ የእግዚአብሔር ቃል ርዕሱ እንደዚህ የሚል ነው የጊዜው ገዢ አይገዛንም የሚል ነው ስሙ የተባረክ ይሁን የጊዜው ገዢ አይገዛንም ይሄ ፖለቲካ አይደለም የእግዚአብሔር ቃል ነው የሚገኘው ዘጻት ምራፍ አንድ ቁጥር ላይ ነው አነባለሁኝ አዋላጆች ግን እግዚአብሔርን ፈሩ የግብፅ ንጉስም እንዳዘዛቸው አላደረጉም ወንዶቹን ህፃናትንም አዳኗቸው ይላል ዘጻት ምራፍ አንድ ቁጥር 17 ላይ የጊዜው ገዢ አይገዛንም የዛሬው ቃል ፍርድና ፍትህ ለሚፈልጉ የፍርድ ቤት ኬዝ ለዘገየባቸው በሰይጣን ቀበርስ ለተያዙ በሰው ቀንበር ውስጥ ለታሰሩ ስለ ራሳቸውም ሆነ ስለ ልጆቻቸው ዋስትና ለሌላቸው ሰዎች የሚቀርብ ነው በሰይጣን ግዛት ላይ በበቀል እንድንወጣ እንጂ ዝም ብለን እንድንቀመጥ አልተጠራንም አልተጠራንም የጊዜው ገዢ አይገዛንም ይሄ ነው የእግዚአብሔር ቃል ዛሬ ላካፍል የፈለግኩት ማለት ነው በዚህ በዘጻት ምራፋን ቁጥር 17 ላይ ስንመለከት የግብፅ ንጉስ እስራኤላውያኖችን ስለፈራ እየተባዙ እየተዋለዱ ከሄዱ ወደፊት በእኔ መንግስት ላይ በእኔ ላይ ችግር ያመጣሉ ብሎ ስላሰበ አዋላጆችን ሁለቱን አዋላጆች ጠራ ሲፓራና እና ፎሃ ይባላሉ ጠራና እንዲህ አላቸው ከዚህ በኋላ ወንድ ከተወለደ ግደሉት ሴቶችን ግን አድኑ ብሎ አላቸው ከዚያ በኋላ እነሱ ምን አደረኩ ሁሉንም አዳ ነው ሁሉንም አዳ ነው ምን ይላል መጽሐፍ ቅዱስ አዋላጆች ግን እግዚአብሔርን ፈሩ የግብፅ ንጉስ እንዳዘዛቸው አላደረጉም ይላል አያችሁ የጊዜው ገዢ አይገዛንም ማለት የሚገድል ከሆነ የሚጎዳ ከሆነ ለህብረተሰቡ የማይጠቅም ከሆነ ለቤታችን የማይጠቅም ከሆነ ለትውልዳችን የማይጠቅም ከሆነ ለቤተ ክርስቲያን የማይጠቅም ከሆነ ለሀገሪቱ የማይጠቅም ከሆነ የጊዜውን ገዢ አንታዘዝ የሚጠቅም ከሆነ የሚያድን ከሆነ የሚፋውስ ከሆነ የሚያሳድግ ከሆነ የሚረዳ ከሆነ እንታዘዛለን ስለዚህ እና እያጠናን ነው ለመንግስትም የምንታዘዘው ማለት ነው የጊዜው ገዢ ሁለት አይነት ገዢዎች አሉ አንደኛው ገዢ እግዚአብሔር ነው ሁለተኛው ገዢ ሰይጣን ነው ሰይጣን የሚጠቀመውም እግዚአብሔር የሚጠቀመውም ደግሞ በሰው ነው ሁለቱም ደግሞ ሰዎች ናቸው እግዚአብሔር ያስቀመጣቸው ሰዎች አሉ ከዚያስ እግዚአብሔር ደግሞ ሰይጣን ደግሞ ያስቀመጣቸው ሰዎች አሉ ማለት ነው የጊዜው ገዢ አይገዛንም የእግዚአብሔር ቃል በመክብብ ምራፍ አስር ከአራት እስከ ሰባት ያለውን አነብላቸኋለሁ አስር ከአራት እስከ ሰባት አራትም ብቻ ላንብብ ትግስት ታላቁን ኃጢአት ጸጥ ያደርጋል እና የገዢ ቁጣ የተነሳብ እንደሆነ ስፍራሃና ትልቀቅ ይላል ባለበቱን የገዢ ቁጣ ሲነሳ ስፍራሃና ትልቀቅ ምክንያቱም ከገዢዎች በላይ ሌላ ገዢ አለ ይላል እህቴ ምንድነ የተነሳብሽ የጊዜው ገዢ አይገዛሽም የሰይጣንን ፉከራ አትስሚ የሰይጣን ፉከራ አትስማ የጊዜው ገዢ አይገዛም ሲፓራና ፎሃ እነዚህ የግብፅ አዋላጆች ወንዶችን አዳኗቸው ይላል አልገደሏቸውም የእግዚአብሔር ቃል እንደዚህ ይላል እግዚአብሔርን ስለፈሩ አዋላጆቹ እግዚአብሔርን ስለፈሩ እግዚአብሔርን ቤቶችን አደረገላቸው ይላል ቤቶችን አደረገላቸው የሚለው በሌላ ትርጉም ይላል የራሳቸው ቤት ሰጣቸው ይላል የ እግዚአብሔር ለራስህ የራስህን ቤት ይፈውሳል የሌሎችን ስታድን የሌሎችን ስትረዳ ያንተንን ቤት ይፈውሳል ማለት ነው ለራሳቸው ቤት ሰጣቸው ይላል እግዚአብሔር የተመሰገነ ው የጊዜው ጌዢ አይገዛንም የምንገዛው መጽሐፍ ቅዱስ ለባለስልጣን እንድንገዛ ያዛል መታዘዝ አለብን ግን የሚያድን ከሆነ የሚፈውስ ከሆነ የሚረዳ ከሆነ ለእግዚአብሔር ክብር ለሀገሪቱ ፋውስና ጥቅም የሚያመጣ ከሆነ እንታዘዛለን ካልሆነ አንታዘዝም የእግዚአብሔር ቃል በሮሜ ምዕራፍ 13 ላይ እንደዚህ ይላል ሮሜ 13 ላይ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው ስለዚህ ባለስልጣን የሚቃወም የእግዚአብሔርን ስርዓት ይቃወማል የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈራ አይደሉምና ባለስልጣንን እንዳትፈራ ትወዳለህን መልካሙን አድርግ ከእርሱም ምስጋና ይሆንልሃል ለመልካምም ነገር ለአንተ የእግዚአብሔር አገልጋይ ነውና በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ ቁጣውንም ለማሳየት ክፉ አድራጊዎችን የሚበቀል የእግዚአብሔር አገልጋይ ነው ይላል አሁን ያሉት ባለስልጣን የተሾሙት ከእግዚአብሔር ነው ይላል እንደዚህ ሲል አንዳንድ አበሻ አሁን ያሉትን መሪዎችን ያመጣል ወደ አእምሮ ጻፍ ቅዱስ እንደሱ ማለቱ አይደለም የመጀመሪያው አንድምታ አሁን ያሉ ሲል በዛን ጊዜ በእስራኤል ምድር በዛን ጊዜ በሮማ ግዛት ላይ እንኳን ያሉት ባለስልጣናት ነው በዛን ጊዜ አንቀጥቃጮቹን ሀይለኞቹን ሁሉ ተገዛ ለነሱ ምክንያቱም የሚሾም የሚሽር እግዚአብሔር ነው ይላል ሁለተኛው አንድምታ ደግሞ አሁን ላሉት ሲል ደግሞ አሁን በሀገራችን ላይ ላሉትም መገዛት ያስፈልጋል ግን የምንገዛው እያጣራንና እያጠናን ነው ምክንያቱም የእግዚአብሔር ቃል ምን ይላል በመክብ ስምንት ዘጠኝ ላይ እንደዚህ ይላል ከፀሐይ በታች ወደ ተደረገው ስራ ሁሉ ልቤን ሰጠሁ ሰው ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ ይላል መክብ 89 ላይ ከፀሐይ በታች ወደ ተደረገው ስራ ሁሉ ልቤን ሰጠው ሰው ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ ይላል ሰው ሰውን ለመጉዳት ገዢ ከሆነ የጊዜው ገዢ አይገዛንም ቤተክርስቲያን አይገዛም ምድሪቱን አይገዛም ሰው ሰውን ለመርዳት ሰው ሰውን ለመፈወስ ከተሽሞ ከሆነ የእግዚአብሔርን ፈቃድ ለማድረግ ተሽሞ ከሆነ ለእሱ እንገዛለን የጊዜው ገዢ አይገዛንም ወይም ደግሞ ይገዛናል በእግዚአብሔር ቃል መዝነን እያጠራና እያጠናን እንገዛለን ወይም አንገዛም የጊዜው ገዢ አይገዛንም ቅድም ሁለት ገዢዎች አሉ ብያለሁ አጠቃላይ ግን ወደ ስድስት ገዢዎች አሉ አንደኛው ገዢ እግዚአብሔር ነው እግዚአብሔር የበላይ ገዢ ነው ሁለተኛው ገዢ በዚህ ምድር ላይ ሰይጣን ነው ሶስተኛው ገዢ ሰው ነው ሰው ነው አራተኛው ገዢ ገንዘብ ነው ገንዘብም አንድ ጌታ ስለሆነ አምስተኛው ገዢ ዘር ነው ዘር ብሄር ቋንቋ የተለያየ ይሄ ራሱ ገዢ ነው ስድስተኛው ገዢ ልማድ ነው ልማድ ነው በኋላ እንመለከታለን እኛ የሮሜ ሰዎች ሆነን የምናደርጋቸውና እናደርጋቸውና ማናደርጋቸው ያልተፈቀዱ ልማዶች ያደርጋሉ ብለው ከሰዋል ወደ ገዢዎቹ እና ገዢ የሮሜ ሰዎች ሆነን ዘር ዘርና ልማድ ሌላው ገዢዎች ናቸው እነሱ እንመለከታለን ልማድ ገዢ ነው በየአመቱ የሚደረግ ልማድ አለን በሀገራችን በኢትዮጵያ አስታውሳለሁ በልጅነት ኔ የአድባር አድባር የሚባል ደም ይደማ ነበር የግንቦት በግንቦት ልደታ የሚባል አድባር አለ እና ጎራውን የአድባር በግ ተሸክሜ ዞር ነበር እኔ የ11 ዓመት ልጅ የ ዓመት ልጅ እያለው የሚደማውን የአድባር በግ ተሸክሜ በጀርባዬ ወይም ፍየል ዞር ነበር ጎራውን ሁለቴ ሶስቴ እና ይደማል ከዚያ በኋላ ይታረዳል እዚያው ተጠብሶ ተበልቶ ወደ ቤት የተረፍ አይገባ ይሄ በየአመቱ የሚደረግ ልማድ ነው ይሄ ግን ለጣዖት የተሰዋ ነው ይሄን ክርስቲያን ሊያደረግ አይገባው እውነተኛ እግዚአብሔር ተከታዮች ከሆናችሁ ፈሪሃ እግዚአብሔር ያላችሁ ሰው ከሆነ በግንቦት አንድ የጣዖት መስዋዕት መተባበር የለባችሁም የጊዜው ገዢ አይገዛንም ማለት አንዱ ይሄ ነው አይገዛኝም እኔን ለምን ነፃ የወጣ ሰውነኝ እኔ በክርስቶስ ነፃ የወጣ ሰውነኝ እኔ ለአድባር ለጠንቋይ አልገብርም ልንል ይገባል ማለት ነው ይሄ እነዚህ የሮሜ ሰዎች ሆነንኛ የማይፈቀድ ልማድ ያደርጋሉ ብለው እነ ጳውሎስን ከሰሱ ማለት ነው የጊዜው ገዢ ልማድ አይገዛኝም ማለት ነው ወደ ሱስ ስንመጣ ደግሞ አንዳንድ ሰው በቃ የተለያየ ነገር ለምሳሌ ቡና ተፈልቶ መጀመሪያ አንድ ስኒ ወደ ውጭ ካልጠረጨ የማይጠጣ ሁሉ አለ ልማድ ነው ይሄ ለጥንቆላ የሚደረግ ወደ ውጭ ይረጫሉ በቃ አንድ ስኒ መረጨት አለበት እዚያ ውጭ ለምን የሚጠጣለ የሚመጣለ ሰይጣን ነው እሱ አይገዛንም የጊዜው ገዢ አይገዛንም እዚብ የተመሰገነ ቆራጦች ልንሆን ይገባል የጊዜው ገዢ አይገዛንም በመንግስትም በኩል ስንሄድ የእግዚአብሔርን ፈቃድ ማያደርግ መንግስት ከሆነ ፈሪያ እግዚአብሔር የሌለው ከሆነ አይገዛንም። በደርግ ዘመን አባቶቻችን እንቢ ብለው ያለፏሉ የጊዜው ገዢ ገዝቷቸው የወደቁ አሉ ሽማግሌ የነበሩ ዘማሪ ሰባኬ የነበሩ ካድሬና ፖለቲከኛ ሆነው ገብተው የቀሩ ብዙዎች አሉ በዚያ ልክ ደግሞ እምቢ ያሉ ደግሞ ብዙዎች አምላኬ ነው የጊዜው ገዢ አይገዛንም ያሉ እግዚአብሔር የለም በሚባልበት ዘመን እግዚአብሔር አለ ያሉ የጊዜው ገዢ አይገዛንም ያሉ ደግሞ ምሳሌዎቻችን ደግሞ ድረስ አሉ። አንድ ሰው አስታውሳለውን የደርግ ካድሪ የኢሰፓ የውይይት ክለብ የሚባል ስብሰባ ጋር ይናገራል የደርግ ካድሬ ነው የዳሪዎስ ቴዎሪን ነው የሚናገረው ሰው የመጣው ከዝንጆሮ ነው በዘገምተኛ ለውጥ መጀመሪያ ሁለት እግር ነበረው ከዛ ደግሞ ቀስያለ አራት እግር ከዛ የፊት እግሩን እንደ እጅ አድርጎ በዘገምተኛ ለውጥ ሰው ሰው ሆነ መጀመሪያ የመጣው ከዝንጆሮ ነው እያለ የዳሪዎስ ቴዎሪን ይናገራል አንድ የእግዚአብሔር አርበኛ የጊዜው ገዢ አይገዛኝም ያሉ እዚያ ስብሰባ ውስጥ ነበሩና መንፈሳቸው ተበሳጨባቸውና ብድግ ብለው ስብሰባ ጥለው ሊወጡ ሲሉ ካድሬው አያቸውና እንደዚህ አላቸው የት ነው የሚሄዱት ጌታዬ ስብሰባ ረግጠው የትሄዳሉ አላቸው እንግዲህ በዛን ጊዜ አስቸጋሪ ነው ስብሰባ ረግጦ መሄድ የአብዮቱ ፀራ አብዮተኛ ተብለ ነው የሆነ እርምጃ የሚወሰድብህና የት ነው ጌታ የሚሄዱ ስብሰባ ረግጠው አላቸው ካድሬው እሳቸው እንደዚህ አሉ አይ ሰው የመጣው ከዝንጆሮ ነው ስላላችሁ እኔ ከዝንጆሮ ጋር መሰብሰብ አልፈልግም እኔ የእግዚአብሔር አምሳል ስለሆንኩ የእኔ ቦታ አይደለም የሰው ነኝ እኔ መሄደ ነው አሉ ጉባኤው እንዳለ ሳቀ ካድሪውም ሳቀና ሆ ብሎ ተዋቸው ጥለወጡ በቃ ከዝንጆሮ ጋር አልሰበሰብም አሉ እኔ የእግዚአብሔር ፍጡር ነኝ አሉ አዎ ሰው የመጣው ከዝንጆሮ አይደለም ሰው የመጣው በእግዚአብሔር ስትንፋስ እግዚአብሔር ከአፈር ሰራው ባፍንጫውም እፍ አለበት ያው ነፍስ ያለው ሰሆነ የሚል ነው ይሄ ነው እኔ ማምነው ከዚህ ውጭ ወንጌል ሳይሆን ወንጀል ነው ከዚህ ውጭ የዳሪዎስን ቴዎሪ አላምን መጽሐፍ ቅዱስ ስለማይናገር የጊዜው ገዢ አይገዛንም አሉ ታሰራለው ሳይሉ ሞታለው ሳይሉ እኔ የሰው ዘርነኝ አሉ በእግዚአብሔር አምሳል የተፈጠርኩ ነኝ አሉ ስለዚህ አልሰበሰብም ከዝንጆሮ ጋር አሉ ከዝንጆሮ ነው የመጣው ካላችሁ ጠቅላላ እዚህ ቤት ያለው ዝንጆሮ ነው ማለት ነው አኔ ደግሞ ሰው ነኝ አሉና ወጡ የጊዜው ገዢ አይገዛንም ሁለተኛው የዘላለሙ ገዢ ከጊዜያዊ ገዢ ይበልጣል ይህ ነው አንዱ የእግዚአብሔር ቃል የጊዜው ገዢ የዘላለሙ ገዢ እግዚአብሔር ከጊዜው ገዢ ይበልጣል ሐዋርያ ሥራ ምራፍ ስድስት ላይ መመልከት ትችላላችሁ ሐዋርያ ሥራ ምራፍ አምስት ላይ መመልከት ትችላላችሁ እነ ደቀ መዛሙርቶችን በሸንጎ ፊት አቅርበው ሁለተኛ በዚህ ስም እንዳትናገሩ አላቸው እነ ጴጥሮስን እነሱ ግን እንደዚህ አሉ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባን አላሉ የጊዜው ገዢ አይገዛንም አሉ ምክንያቱም የጊዜው ገዢ የእግዚአብሔርን ቃል እንዳትናገሩ የሚል ነው የጊዜው ገዢ እግዚአብሔርን የሚቃወም ነው የጊዜው ገዢ ወንጌል እንዳይሰበክ የሚያደርግ ነው ስለዚህ የጊዜው ገዢ አይገዛንም አሉ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ሉ ስለዚህም እስር ቤት ሲከቷቸው እግዚአብሔር እስር ቤቱን ወህኒውን እየሰበረ አደባባይ እያገኟቸው ነበር ስሙ የተባረከው ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል አሉ አስረው በእስር ቤት ሲከቷቸው በአደባባይ ደግሞ እግዚአብሔር ያወጣቸው ነበር። ስሙ የተባረከው አስራው በአደባባይ ሲሰብኩ ተገኙ ይላል አስራቸው ነበር እነ ጳውሎስና ሲላስ ሐዋር 1 ላይ በዚያ በፊልጵስስ ከተማ ሲዞሩ ለማይታወቅ አምላክ እያሉ ሲሰግዱ የጳውሎስ መንፈሱ ተበሳጨ ይላል አየ የጊዜው ገዢ አይገዛንም የሚል ሰው መንፈሱ የሚበሳጭበት ነው የእግዚአብሔር ስም ሲሰደብ መንፈስ ሊበሳጭ ይገባል ምድሪቱን ጥንቆላና ኮራፕት የሆነ ትውልድ ሲወርሰው ኖ ልትል ይገባል የጊዜው ገዢ አይገዛኝም የእግዚአብሔር መንፈስ ይህንን አይፈቅድም ብለ መንፈስ ሊበሳጭ ይገባል ሐዋርያ ጳውሎስና ሲላስ በፊልጵስስ ከተማ ሲሰብኩ ከዛ ከሰሱና ያዟቸው ወደ ገዢዎች ማቅርበው እንዲህ አሉ እነዚህ ሰዎች ከተማችን ያናውጣሉ አሉ ከተማችን ያናውጣሉ አንዳንድ በእግዚአብሔር መንፈስ ማናወጥ ጥሩ ነው ነውጥ ወደ ለውጥ ያመጣልና በእግዚአብሔር መንፈስ ያልተፈቀደ ልማድ ያደርጋሉ አሉ ታውቃላችሁ ጂኒ ነው ያስወጡት እኮነ ጳውሎስ ለካ በዚያ ከተማ ጂኒ ማስወጣት ያልተፈቀደ ነው በጂኒ ማስጠንቆል ነው እንጂ የተፈቀደው በጂኒ ማትረፍ በጂኒ ቢዝነስ መስራት ነው እንጂ የተፈቀደው ጂኒን ማባረር የተፈቀደ አይደለም ያልተፈቀደ ነው አየ ያልተፈቀደ ነገር ስታደርግ ከጊዜው ገዢ ጋር አይገዛኝም ማለት ነው ኖ አልስማማም ሙስና አልበላም የተፈቀደ አይደለም በእኔ ዘንድ ኮራፕትድ አልሆንም ዝሙት አልሰራም ኃጢአት አልሰራም በእግዚአብሔር ቅድስናና በጽድቅ ኖር አለው ስትል ያልተፈቀደ ነው በሰው ዘንድ በዛኛው ስለዚህ ይጠልሃል ለምን ከእነሱ ጋር ስላልተባበርክ ይጠልሃል በቁስላቸው ላይ ጨው እየጨመርክባቸው ስለሆነ አይወድሁም አይወዱሽም ስለዚህም ሊጠሉሽ ሊያገሉሽ ይችላሉ ቢሆንም የጊዜው ገዢ አይገዛሽም እግዚአብሔር ከአንቺ ነው ስለዚህ ወደ እስር ቤት ከተቷቸው ይላል ጳውሎስና ሲላስን በገዢዎች ታቅርበው ልብሳቸውን አውልቀው ከደበደቧቸው በኋላ ወደ እስር ቤት ከተቷቸው ይላል ሐዋርያው ጳውሎስና ሲላስ የሰሩት በደል እኮ የሚያስከስስም አይደለም የሚያሸልም ነው አጋንንት ማስወጣት ዛር ማስወጣት ጅኒ ማስወጣት የሚያሸልም ነበረ ነገር ግን ልብሳቸውን አውጥተው ደበደቧቸው እ ወደ እስር ቤት ለዛውም ወደ ውስጠኛው ክፍል በተለየ ሁኔታ እንዲጠበቁ አደረጉ ዘበኛውንም በተለየ ሁኔታ ትኩረት ሰጥቶ እንዲጠብቅ አደረጉ ይላል ለምን ከዚህ ቀደም ጳውሎስ ሐዋር ስራ ምዕራፍ ሁለት ላይ ጴጥሮስ ከእስር ቤት ስለወጣው እግዚአብሔር ይሄ 16 ላይ ነው ሰምተዋል እነዚህ ገዢዎቹና እነዚህ ብዙ ጊዜ እየታሰሩ የሚወጡ ስለሆነ ሊወጡ ይችላሉና በነፍስ ፍረድ ብለው ዘበኛውን ጠብቃሉት ወደ ውስጠኛው ክፍል አስገብቶ ጠበቃቸው ምን ዋጋ አለው የጊዜው ገዢ አይገዛቸውም ምክንያቱም የጴጥሮስና የጳውሎስ አምላክ የዘላለም ገዢ ከጊዜው ገዢ በላይ ነው የአንቺ አምላክ ከጊዜው ገዢ በላይ ነው የአንተ አምላክ ከጊዜው ገዢ በላይ ነው የጊዜው ገዢ አይገዛህም የጊዜው ገዢ አይገዛሽም እስዚ ውስጠኛው ክፍል ሆነው ጌታ መጣና እስር ቤቱን አናወጠው ይላል ስሙ የተባረክ ሆን አናወጠው አናወጠው ከዛ በኋላ መጽሐፍ ቅዱስ እንደዚህ ይላል በነጋ ጊዜ ፍቶዋቸው ብለው ገዢዎች መልክት ላኩ ይላል በነጋ ጊዜ ሲነጋ ብዙ ጊዜ ሲነጋ ብዙ ሰው ሊጎበኘን ይመጣል በመሸ ጊዜ ግን የሚጎበኝ ጌታ ነው ጌታ ይመጣል የጊዜው ገዢ አይገዛሽም በተለያየ ቦታ ከሰው በታችሁ ናችሁ ከሰው ቁጥጥር በታችሁ ናችሁ የምትሰሩ ወገኖች ከአርባረብ ሀገር ያላችሁ እህቶቼ ጭምር ታታሪዎችና ተውተርታሪዎች ስሙ የጊዜው ገዢ አይገዛችሁም ምንም እንኳን በእነሱ ፊት በነማዳም ፊት በጌቶችሽ በነማዳም ፊት እንደው እንደ ድሃ እንደ ታች ዳውን ተደርገሽ በዝቅተኛ ብትታይም የጊዜው ገዢ አይገዛሽም ክርስቶስ ደሙን ያፈሰሰልሽ የከበርሽ ሴት ነሽ አንቺ የከበርክ ወንድም ናንተ የእግዚአብሔር ልጅ በስሙ የተጠራ የጊዜው ገዢ አይገዛኝም ብለ ስራሃን በአግባቡና በስርዓቱ በቅንነት እየሰራ በውስጥ ግን የጊዜው ገዢ አይገዛኝም አንድ ቀን ከዚህ ቀንበር ወጣለሁ አንድ ቀን እግዚአብሔር ያስበኛል ልትና ልትል ይገባል ስሙ የተባረከው እንደ መሻ አይቀርም ይነጋል በነጋ ጊዜ ፍቷቸው ብለው ለአኩ ይላል በነጋ ጊዜ እግዚአብሔር ግን ሳይነጋ በስድስት ሰዓት ወይም በሚድናይት እግዚአብሔር መጥቶ ነበረ ልክ በሌሊቱ ኩሌታ እግዚአብሔር መጥቶ እስር ቤቱን አናውጦ ፈቷቸዋል እግዚአብሔር በመከራው መሃል ይመጣል ሰው ግን ከጉብኝት በኋላ ሲነጋ ይመጣል ሰው ሲነጋ የሚመጣው ምርኮውን ለመካፈል የምስጋና ፕሮግራሙን ለመካፈል ነው የሚመጣው እግዚአብሔር ግን በመከራው መሃል ይደርሳል እቴ በመከራው መሃል አምላክሽ ይመጣል የጊዜው ገዥ አይገዛሽም ወንድሜ በመከራው መሃል እግዚአብሔር ይመጣል የጊዜው ገዢ አይገዛሃም በነጋ ጊዜ ፍቷቸው ብለው ፈቃድ ላኩ መልክተኛ ላኩ ረ ኮ እግዚብሔር ፈቷቸዋል ውሎስና ሲላስ ይነጋል እግዚአብሔር አንድ ግጥም ሰጥቶኛል ይነጋል የሚል ጠላቴ አልገባውም ዝም ብሎ ያምታታል አይነጋም እያለ ከበሮ ይመታል ቅኑን ቀኔን ሳላይ እንዳልሞት ነግሮታል እግዚአብሔር ቀናለው አለው ቅኔውን ይፈታል አምላኬ ቀናለው ለው ቅኔውን ይፈታል የሚል ቀን አለው አምላክች የጊዜው ገ አይገዛሽም ባልሽበት ጠብቂ ቀና አለው አምላክህ የጊዜው ገ አይገዛህም ነፃ ያወጠሃል ባለበት ጠብቅ ሌላ ግጥም ይናጋልን ትቼ ይነጋል ብያለው እንደ መሻይቀርም ነገም ሌላ ቀን ነው ሴራው ተወግዶ ስራውን አያለው በአምላኬ ታምኜ ይነጋል ብያለሁ በአምላኬ ታምኜ ይነጋል ብያለሁ ይነጋልቴ ባለሽበት ጠብቂ የጊዜው ገዢ አይገዛሽም የጊዜው ገዢ አይገዛም ይነጋል እግዚአብሔር ይመጣል ስሙ የተባረክ ሁን አስታውሳለሁ በልጅነቴ እናቴ ዛር ነበረባት ታጎራ ነበረ ዛር በተለይ በቅዱስ ዮሐንስ ማታ ልክ አጉሜ አምስት ለመስከረም አንድ በቅዱስ ዮሐንስ ማታ በየአመቱ ልማድ ነው ይሄ ልማድ ነው በቃ እና በቃ ማታ በቃ እናቴ ታጎራለች በቃ ተሰብስበን አባታችን የሆነ የሆን ነገር ያወጣል ማለት በእኛ ቋንቋ በዚያ ቋንቋ በሰይጣኑ ቋንቋ ማለት ነው ለዛ ለጅኒው ይዘይራል የሆነ እንደ መዝሙር ነገር ነው ይዘይራል የሆነ የሆነ ነገር ይላል እኛ ደግሞ እናጨበጭባለን እና ይመጣል ጅኒው እና እንደዚህ ይላል የበረሃው ጀግና መጥቻለሁ ይላል እና አመድ ያስቀማታል እሳት ያስበላታል አባታችን የሆነ ሆነ እርሶ መጀን እርሶ መጀን ምናምን ይላል እኛ እናጨበጭባለን እንግዲህ ወደ ስድስት ሰባት ልጆች እናጨበጭባለን እንግዲህ እኛ የሰይጣን ኳይሮች መሆናችን ነው የጂኒ ኳይር መሆናችን ነው እንግዲህ እኛ እናጨበጭባለን አንድም የሚተኛ የለም ምክንያቱም ይገላችኋል ተብሎ ተነግሮናል እንፈራለን ሊገለንም ይችላል እና ይመጣል እኔ በረሃ ጀግና ግና መጥቻለሁ አዘጋጅታችኋለሁ ይላል የመጀመሪያ ይሄ ነው ሽቱዬን አዘጋጅታችኋለሁ ይላል እኛ ጎመን በጨው እየበላን ለሱ የሱዳን ሽቶ ይዘጋጅለታል ጫፉ ላይ ክር ያላታለች የሱዳን ሽቶ ውድ ነው የምትገዛው አባት የሷን ገዝቶ ያስቀምጣል አዎ ጌታ ያዘጋጅተናል ይላል እሱ ይርከፈከፋል እናታችን ላይ ማለት ማይ የጊዜው ገዢ አይገዛን የጊዜው ገዢ አይገዛን ከዚም በኋላ እግዚአብሔር ጊዜው ፈቅዶ እኔን በወንጌል ደረሰኝ ከዛም በኋላ የጊዜው ገዢ አይገዛኝም አልኩኝ ወንጌልን ወደ አገር ይዣሄድኩኝ ስሙ የተባረከ ይሁን አይገዛንም አልኩኝ በቃ ጨሌውን ሁሉ አውጡ ተንጣል ወንጌል መሰከርኩ ለቤተሰቦቼ የጊዜው ገዢ አይገዛንም ሰይጣን አንዱ ገዢ ነው አይገዛንም ልንል ይገባል ወገኖች ይነጋል ነፃ ያወጣል ጌታ ቤተሰቦቻችሁ ነፃ ያወጣል እናንተን ነፃ ያወጣል ባላችሁበት ጠብቁ አትፍሩ ጳውሎስና ሲላስን ነፃ ወጣቸው ጌታ ከዚ ስር ቤት መጣና እናወጠና ነፃ ወጣቸው እንኳን እነሱ እነሱ ያሉበትን ሁሉ አንዳንድ ሰው ስሙ ጳውሎስ ነው ግን ስራው የዳቢሎስ አይነት ስማችን እንደ ጳውሎስ ስራችን እንደ ዳብሎስ መሆን የለብንም የጊዜው ገዢ አይገዛንም ብለ ውጣ ሰብረ ውጣ ስማቸው ሲላስ ግን ስኳር ሲልሱ የሚገኙ ኮራፕትድ የሆኑ ብዙ ሰዎች አሉ አይገዛኝም በል ኮራፕትድ መሆን የለበትም እኔ በጽድቅ ለማገልገል ህዝቤን በጽድቅ ለማገልገል ምድሬን በጽድቅ ለማገልገል የተሾምኩ የክርስቶስ አርበኛ ነኝ እኔ አይገዛኝም የጊዜው ገዢ ብለውጣ ስማቸው ሲላስ ግን ብዙ ነገር ሲልሱ ይገኛሉ ከዛ እስር ቤት ይገባል ስማቸው ጳውሎስ ስራቸው ዳሚሎስ እግዚአብሔር ከዚህ ጠብቃቸው የጊዜው ገዢ አይገዛኝም ብለውጣ ሶስተኛውና የመጨረሻው በዚህ ላይ መናገር ፈልገው ለዚህ ዓለም ገዢ አንገዛም በል ለዚህ ዓለም ገዢ አንገዛም በል መጽሐፍ ቅዱስ እንደዚህ ይላል በዮሐንስ 14 30 ላይ የዚህ አለም ገዢ ይመጣል በእኔ ላይ አንዳችም የለውም ይላል ጌታ ስቶስ ሊሰቀል ወደ መስቀል እየሄደ እያለ የዚህ ዓለም ገዢ ይመጣል ግን በእኔ ላይ አንዳች የለውም የጊዜው ገዢ አይገዛኝም አለ በነ ሄሮድስ ፊት በነ ፈርዖን ፊት በነ ባለስልጣኖቹ ፊት በነ እነዚህ የተለያዩ እነ ጲላጦስ በእነሱ ፊት በቀረበ ጊዜ እንደውም እንደዚህ አለው ጲላጦስ እኔ ኮ ልፈትሃም ላስርህም ስልጣን አለይ ሲለው ስልጣን ከላይ ካልተሰጠ በስተቀር በእኔ ላይ አትችልም አለ አይገዛኝም የጊዜው ገዢ አይገዛኝም እኔ አምላክ የፈቃድ ለማድረግ ነው የመጣሁታል ስሙ የተባረከው ወገኖቼ ሰይጣን ብዙ ጊዜ ሊገዛን ይፈልጋል ምክንያቱም የዚህ አለም አምላክ ነው የዚህ ዓለም ገዢ ነው ሰይጣን ሊገዛቸው አይገባም ወደ ክርስቶስ ኑ ነፃውጡ ሰይጣን አያዋጣንም ከችግርም አያወጣንም ስሚ ሰይጣን አያዋጣሽም ከችግርም አያወጣሽም ሰይጣን ግብሩን በአጎደል ሽቀን ግብሩን ይቀይራል ግብሩን ባጎደል ሽቀን ግብሩን ይቀይራል ስራውን ይቀይራል አታሞ ሳት ስትመታ የነበርከውን አጣሞ ይጥልሃል ማለት ነው አየ አታሞ ስትመታ የነበርከውን ከበሮ ማለት ነው ከበሮ ስትመታ የነበርከውን በጉድጓድ ውስጥ ቀብሮ ይጥልሃል ማለት ነው ድቢ ስደበድብ የነበርከውን ድብና አርጎ ነው የሚሄደው ማለት ነው በአማርኛ ምን ይባላል ገንፎ እፍፍ ቢሉሽ ሊውጡሽ ይባላል ገንፎ እፍፍ ቢሉሽ እፍፍ ቢሉሽ ሊውጡሽ ይባላል ሰይጣን ለጊዜው የተንከባከበ ቢመስልም ሰይጣን መጨረሻው ሞት ነው ሰይጣን አያዋጣንም ከችግርም አያወጣንም ጌታ ነው ከችግርም ያወጣ ወደ ክርስቶስ ነው ሁለተኛ ቆርንቶስ አራት አራት ላይ የዚህ ዓለም አምላክ የሚያምኑትን ሀሳብ አሳወረ ይላል ወገኖቼ ከዚህ ከውርነት ነፃ ሊያወጣ የሚችለው ክርስቶስ ነው ክርስቶስን ያመነ የዘላለም ህይወት አለው እርሱን ያላመነ የዘላለም ህይወት የለውም ስለዚህ የጊዜው ገዢ አይገዛንም የጊዜው ገዢ አይገዛሽም ከዚህ ስልጣኑ ውጡ ወደ ክርስቶስ ነው እርሱን ያመነ የዘላለም ህይወት አለው እርሱን ያላመነ የዘላለም ህይወት የለውም የጊዜው ገዢ አይገዛንም የጊዜው ገዢ አይገዛሽም የጊዜው ገዢ አይገዛህም የዘላለም ገዢ ግን እግዚአብሔር ይግዛ የዘላለም ገዢ ፈጣሪ ይግዛ ይግዛሽቴ እግዚአብሔር ቃሉን ይባርክልን ጌታ ይባርካቸው ሌላው መናገር የምፈልገው በዩትዩብ ላይ አንድ አዲስ አሰራር አምጥቻለሁኝ ያ ምንድን ነው ዩቲዩብ ብዙ ጊዜ የሁለት ሰዓቱን ፖስት ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የሀያ የ ደቂቃ የሰላ0 ደቂቃው ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላው ቆራርጠ አጡቶታል ስለዚህ ከዚህ በኋላ ምን አደረግኩ ከባለፈው ሳምን ጀምሮ በአምስት ፓርት ከፍየ ነው ማስቀምጥላቸው ዩትዩብ የምትከታተሉ ሰዎች ፓርትዋን። ከሀያ ሶስት እስከ ሰላሳ ደቂቃ ባለው ውስጥ ነው ማደርገው ከሰላሳ ደቂቃ በታች እያደረግኩኝ እስከ ፓርት ፋይፍ ድረስ አቀርብላችኋለሁ ማለት ነው እና ስለዚህ በየቀኑ ነው የማቀርብላችሁ ደግሞ ሌላው ደግሞ ምንድነ ያሰብኩት አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግር ያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸው ሳይሰሙት የሚቀጥለው ሳምንት ማክሰኞ ደርሳ ማለት ነው ስለዚህ ምን አደረግኩ ፓርት አሁን ዛሬ ማታ ለቅላችኋለሁ ማለት ነው ይህን ፕሮግራም ሲጨርስ ከረሳ በኋላ ፓርት ዋን ማለት ነው እንደገና ፓርትቱን ቱን ላይ ለቃለው ረቡ ላይ ፓርት ስሪን ሐሙስ ላይ ይለቃለሁ ማለት ነው ተርስደይ ፓርት ፎርን ደግሞ ፍራይደይ ላይ አርብ ላይ እለቃለሁ ማለት ነው ፓርት ፋይፍ እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው በአንድ ጊዜ ብትን ቢያደረገው በቃ አልሆ አይሆንም ስለዚህ እኔም እሱን ስለተረዳሁኝ ፓርት ዋንን አይታችሁ የለም እንዳትሉ ወይም ዩቲብ ላይ የለም ሌላው እንዳትሉ በየቀኑ ቸክ አድርጉ ማለት ነው በየቀኑ ከፓርት ዋን እስከ ፓርት ፎር ልክላችኋለው ፓርት ፋይ የእግዚአብሔር ቃል ነው እሱንም ቅዳሜ ማታ ፖስት አረገዋሉ ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከፓርት እስከ ፓርት ፋይፍ ማለት ነው ፖስት አድርገዋሉ በዚህ መሰረት ተከታተሉ አዲሱ አሰራር ይሄ ነው የሚለውን በዚያውን ለማስታወቅ ነው ስለዚህ ሰብስክራይባትባድርጉድርጉስትመለትስራይስራይ ማለት ዩትብ ከፍቶ ማየት አይደለም አንዳንዶች ፓስተር ከዩትብ ከፍቻ አይቻለው ሰብስክራይብ አርጌ ያለው ይላሉ ሰብስክራይብ ማድረግ ማለት ከታች ቀዩን መጫን ነው ጥቁር ካልሆነ ከታች ያለው ቀዩ ከሆነ እስቲ ላላረጋቸው ማለት ነው እና አንድህ አድርገሻሎ ያልኳት አዎ ዩትዩብ ከፍቼ እያየው ነው አለች ሰብስክራይብ አድርገሻሎ ስላት የት ነው ያለው ሰብስክራይብ አለች እስቲ ወደ ታች ሰብስክራይብ የሚልፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች ሰብስክራይብ አላረገችም ስለዚህ ሰብስክራይብ ማድረግ ቀዩን መጫን ነው ጥቁር ይሆናል ወይም ግሪ አይነት ይሆናል ከዛ ደግሞ የደወል ምልክት አለች እሷን ሲጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት ፖስት በማድረግበት ጊዜ ራሱ ወደ እናንተ ፔጅ ይመጣና ያስታውሳችኋል ማለት ነው በዚ ሁኔታ እናንተ ተጠቃሚ ትሆናላችሁ ዩትብም በፍጥነት የእኛን ትምህርት ያሰራጨዋል አብሮን ከኛ ጋር ይሰራል ማለት ነው ስለዚህም ባካችሁ ሰብስክራይብ አድርጉ ሰብስክራይብ ማለት ቀዩን መጫን ነው ቀዩ ደግሞ ታች ነው የሚገኘው ሰብስክራይብ ማለት ቀዩን መጫን ነው ቀዩ ደግሞ ታች ነው የሚገኘው ው ትስቃላችሁ ሰብስክራይብ አርጎ ጌታ ይባርካችሁ ሁላችሁንም ወዳችኋለሁ